በቅርቡ የጸደቀው የፖለቲካ ፓርቲዎች አሰራርና የምዝገባ አዋጅ የገጠመው ተቃውሞ መበርታቱ እየተሰማ ነው። አዋጁን የተቃወሙ ፓርቲዎች ከጠቅላይ ሚኒስትሩ እስከ ፕሬዝዳንቷ እንዲሁም ለሕዝብ እንደራሴዎች ምክር ቤት ጭምር ሕጉ ስራ ላይ እንዳይውል ይታገድልን የሚል ጥያቄዎችን ማስገባታቸው ተሰምቷል። ከትናንት በስቲያ በተሰማ ወሬ ደግሞ ህብረት ፈጠርን ያሉ ሰባ ፓርቲዎች የህዝብ እንደራሴዎች ምክር ቤት ሰኞ ስራውን ሲጀምር በቅድሚያ ለተቃውሟችን መልስ ካልሰጠን የረሃብ አድማ እናደርጋለን ሲሉ መግለጫ ሰጥተዋል። የሰባ ፓርቲዎቹ ስብስብ ለሁለት ቀናት የረሃብ አድማ ልንወጣ ነው ያሉት መግለጫ ይህንን ይመስላል። ይህ ጸረ ዲሞክራሲ የሆነ የሴራ አዋጅ ከመጽደቁ በፊት ለመንግስትና ለሚመለከተው መንግስታዊ አካል በሙሉ የአዋጁን ችግርና በአዋጁ ላይ ያለንን ተቃውሞ ስጋት በተደጋጋሚ አቀርበናል። በተደጋጋሚ በህዝብ ተወካዮች ምክር ቤት በደብዳቤ ጥያቄያችን ስናቀርብ እንቆይም ለጉዳዩ ትኩረት ሰጥቶ መልስ ለመስጠት ሆነ እኛንም ለማነጋገር ፈቃደኛ ሆነው ስላልተገኙ በአዲስ ዓመት የመጀመሪያ ስብሰባ ጉዳያችን የማይታይ ከሆነ ከጥቅምት 5 እስከ ጥቅምት 6 2012 ዓ.ም ድረስ የረሃብ አድማ እንደምናደርግ እናሳውቃለን። አዋጁ በውስጡ ምን ቢይዝ ይሆን ውዝግቡ እንዲህ የጦዘው? የሰባ ፓርቲዎቹ ስብስብ አስተባባሪ ኮሚቴ ለህዝብ እንደራሴዎች ምክር ቤት ያቀረብነው ጥያቄ መልስ ካላገኘ የረሃብ አድማ እናደርጋለን ያሉበትና አዋጁን ከተቃወሙበት ምክንያት አንዱ ነው ያሉትን ሌላኛው የኮሚቴ አባል ይናገራሉ። አደገኛ የሆኑ አሳታፊ ያልሆኑ አንቀጾች አሉ። እነዚያን ለይተን አውጥተናል። በእነዚህ አንቀጾች ላይ መነጋገር ነው። የፓርቲዎች ምክር ቤት ተመስርቷል። በዛ በፓርቲዎች ምክር ቤት ላይ ገዢው ፓርቲንም አካቶ ምርጫ ቦርድን በተገኘበት ተነጋግረን መፍትሄ ልናስቀምጥ የምንችልበት ሂደት ነው የሚኖረው። ሌላው ግን ቦርዱ ወይም የህግ አማካሪ ምክር ቤቱ ከተወያየንበት ውጪ ነው ያመጣው። ከተስማማንበት ነገር ውጪ ነው። ተወያይተናል። ሰፊ ጊዜ ወስደን ተወያይተናል። በፓርቲዎች ምዝገባ አዋጅ ላይ እንደ ምሳሌ ብንወስድ አሁን የሀገር አቀፍ ፖለቲካ ፓርቲዎች ሲመሰረቱ የመስረታ ቁጥርን በተመለከተ 3000 እንዲሆን፣ የክልል ፓርቲዎች ሲመሰረቱ 1500 እንዲሆን፣ እስከዚህ ድረስ ጫፍ ድረስ ሄደን ተነጋግረን ስምምነት ማድረግን ቁጥር ማስቀምጠን ነው የተለያየ ነው። ይህንን አሁን ቀይረውን ያመጡት ቁጥሩ ላይ። የጉዳዩ ባለቤት የሆነው የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት አፋኝ ጸረ ዲሞክራሲና የሴራ አዋጅ ነው ተብሎ ትችትና ተቃውሞ የደረሰበት አዋጅ ከመጽደቁ በፊት በተደጋጋሚ ከፓርቲዎች ጋር መወያየቱንና በግብዓት መጠቀሙንም የቦርዱ የስራ ኃላፊ ሶሊያና ሽመልስ ትናገራለች። የመጀመሪያውን የመስራች አባላትን ቁጥር አስመልክቶ ያው ከዚህ በፊት የተለያዩ ውይይቶች ተደርገዋል። ማየት ያለብን አንደኛ የህግ አረቃቀቅ ሂደት ምን ይመስላል የሚለውን ይመስለኛል። መጀመሪያ አንድ ህግ ሲረቀቅ ያው ከሚመለከተው ባለድርሻ አካላት የተለያዩ ግብአቶች ይወሰዳሉ። ስለዚህ ይህንን የፖለቲካ ፓርቲዎችና የምርጫ ህግ ሲረቀቅ አረቃቂው ገለልተኛ የሆነው በዲሞክራሲ ተቋማት የተውጣጡ የህግ በዲሞክራሲ ተቋማት ያሉ ሂደቶችን ድጋፍ ሊያደርግ የተቋቋመው የባለሙያዎች ቡድን ከምርጫ ቦርድ ጋር ሆኖ ይህንን ሲያደርግ መጀመሪያ ያደረገው ነገር ግብአቶችን መሰብሰብ ነው። እንደተባለው ከወሰዳቸው ግብአቶች አንደኛው ከፖለቲካ ፓርቲዎች በኩል የህጉ ላሉት ክፍተቶች ምንድን ናቸው፣ እነሱስ እንዴት ይሻሻል ይችላል ብለው ሪኮመንድ ያደርጋሉ የሚለውን ነው። ከፖለቲካ ፓርቲዎች ጋር በተደረገው ውይይት የመስራች አባላት ቁጥርን፣ የመስራች ድጋፍ የሚሰባሰብባቸውን ቁጥር መጨመር እንዳለበት ፖለቲካ ፓርቲዎች ተስማምተዋል። በሱ ላይ ምንም ክርክር አልነበረም። የነበረው ምንድን ነበረ? ይህ ቁጥር መጨመር አለበት፣ ለምሳሌ ግን 3000 ቢሆን የሚል ሪኮመንዴሽን እነሱ ሰጥተው ነበረ። አርቃቂ ቡድኑም ብሔራዊ ምርጫ ቦርድም የተሰጡት ሪኮመንዴሽኖች ወስዶ በራሱ ደግሞ ከነባራዊ ሁኔታ አንጻር ምን መደረግ አለበት፣ ይሄ ነገር እንዴት ነው ሀገሪቷ ውስጥ ያለ መራጭን በሀገሪቷ የህዝብ ቁጥር አንጻር 110 ሚሊዮን ህዝብ ነው ያለው፣ መራጮችም ደግሞ ከፓርቲዎች ጋር ያላቸው ትውውቅ ምን ይመስላል፣ የፖለቲካ ፓርቲዎች በሀገር አቀፍ ደረጃ ያላቸው እንቅስቃሴስ ምንድን ነው የሚለውን ነገር በአጠቃላይ አይቶ ከሁሉም ጋር በጋራ እነዚህ ሁሉ ጉዳዮች ከግምት ውስጥ ገብተው ሪኮመንድ የተደረገ ቁጥር ነው። ያ ቁጥር ደግሞ በተወካዮች ምክር ቤት በኩልም አድርቋል እና ተወካዮች ምክር ቤት በኩልም ይህ ጉዳይ አንስተውት ምክር ቤቱም ያንን አይቶ አጽድቆታል። እና ከዚህ አንጻር ምናምን ምንድን ነው እኛ መታሰብ ያለበት ነገር ህግ ሲረቀቅ ግብአት ተጠየቀ ማለት ፖለቲካ ፓርቲዎችም ሆኑ ግለሰቦችም ሆኑ ማንኛውም ሰው የሰጠው ግብአት አውቶማቲካሊ ህግ ይሆናል ማለት አይደለም። ከረቂቁ አንስቶ ተቃውሟችንን ስናሰማ ነበር። አሁንም በአዋጅነት ከጸደቀ በኋላ ተቃውሟችን ይቀጥላል የሚሉት የኮሚቴው አባል ከቦርዱ ጋር ፍጹም ያልመከርንበት ነጥብ በአዋጁ ውስጥ ተካቷል ይላሉ። ያልተወያየንበትና ያልመከርንበት ነገር የመጣው እጩን በተመለከተ እኔ ፓርቲው ምክትል ሊቀመንበር ወይም ፕሬዚዳንት ነኝ። ፓርቲን ወክዬ በአንድ ወረዳ ላይ ወይም በአንድ ምርጫ ጣቢያ
በኔ ባለውበት ክፍለ ከተማ ወዳደር ፓርቲው አቅርቦኝ እንደገና ድምጽ ሰበስባለሁ ለራሴ ደም ድጋፍ ወደ 3000 ምናምን ድምጽ አንድቹ ከምርጫ ክልል ውስጥ 3000 ድምጽ አስፈርሞ ማምጣት አለበት ይላል። ፓርቲው እኔን አቅርቦኝ እኔ ድምጽ ምሰበስብ ከሆነ ህጉ አክሴፕት ያደረገው እኔን ነው ግለሰቡን ነው እንጂ ፓርቲውን አይደለም ማለት ነው። ይሄ ፓርቲውን የገፋ ህግ እስከምን ድረስ ሊሄድ ይችላል? ምን ሊያደርግ ይችላል? ይህ ፍጹም ያልተነጋገርንበት ያልነበረ በምንም አይነት ሂሳብ ግምት ውስጥ ያልገባ የፓርቲዎችን ህልውና 100% የሚገፋ ነው። የቦርዱ የስራ ኃላፊ ሶሊያና ሽመልስ በተነሳው ተቃውሞ ዙሪያ የሚከተለው መልስ ሰጥታናለች። ያንደንዱ ላይ አንቀጽ ይታሰረጋል። ለምሳሌ የምርጫ ህጉን ብታየው ሶስት ህጎች ናቸው አንድ ላይ ተካተ አንድ ላይ ተስተብ አንድ ህግ ሆኖት የምርጫ ህጉን ብታየው የምርጫ ህጉ በጣም ብዙ አንቀጾች ተቀይረውበታል። የምርጫ ህጉ ላይ ምንም አይነት ኮምፕሌን አልቀረም። ስለ ምግባር ላይ ብዙ ነገሮች ተቀይረዋል። ስለ ምግባር ላይ ምንም አይነት ኮምፕሌን አልቀረም። ኮምፕሌን የቀረበ ያለው ፖለቲካ ፓርቲዎች ምዝገባ ላይ ስፔሲፊካሊ ከፓርቲዎች ጋር የተገናኘ ጉዳይ ላይ ነው። ያ ማለት ሌሎች ሁለቱ የህግ አካላት ላይ ምንም ነገር አልተለወጠም ማለት አይደለም። እና ወደ መጥቶ አልመለስና ፊርማ ማስተባበሩ ጩነት እስከዛሬ ድረስ የነበረው በጣም ነበር የሚሰራው። አይ ቲንክ ብዙ ሰዎች ያውቃሉ ከፍተኛ ቤት ተምቀርበት የነበረ ነው። ለምሳሌ አንድ ሰው አንድ የምርጫ ወረዳ ላይ ደርሶ እጩ ለመሆን ሲመዘገብ ሞላ ይባላል። 12 ሰው ብቻ ነው የሚቀበለው፣ ከዛ ውጭ ያለው በጣም ነው የሚሰራው ይባላል ማለት ነው። ስለዚህ ይሄ ሁኔታ ከዚህ ፊት የነበረው ቤተሰብ ምንድን ነበረ? ገዢ ፓርቲ ራሱ የሚፈልጋቸውን ፓርቲዎች ሰብስቦ ሞላ ያስችላል፣ ቀድሞ ያስመዘግባል፣ ከዛ በኋላ ደግሞ በጣም ልንወርቅ ያደርጋል የሚል ነገር ነበር የነበረው። እጣ ፍትሐዊም አይደለም በሚል ነው የአርቃቂ ቡድኑ ሲያየው በጣም ፍትሐዊ ከሚባል ሆነ መልኩ ሰዎችን በጣም በኩል ነው እጩ መሆን ችሉ እስከማለት ይልቅ የጩነት መስፈርቶችን ሰፋ አድርጎ ከማህበረሰቡ ጋር በትክክል ግንኙነት ያላቸው እጩዎች ካምፔን ማድረግ የሚችሉ በማህበረሰባቸው ጋር ሄደው ዘመቻ አካሄደው መምጣት የሚችሉ ቢሆኑ ይሻላል። ስለዚህ ለእሱ ደግሞ አንደኛው ሜካኒዝም ለምሳሌ የነበረው እኛ የመጀመሪያው ድራፍት ላይ ሪኮመንድ ስናደርግ ሄደው ፊርማ ያሰባስባሉ ወይም ደግሞ ፊርማ ማሰባሰብ በሌሎች ሀገራት ላይ ለምሳሌ የሚሰራው ገንዘብ ያስይዛሉ። ሁላ እጩዎች ለእጩነት የሚወዳደሩበት ወቅት የተወሰነውን ፐርሰንት ድምጽ ሲያገኙ የገንዘብ ይመለስላቸዋል የሚባል ሁሉ አይነት አሰራር ነበረ። እሱ የዓለም አቀፍ ልምድ ሲታይ በእኛ ሀገር በኩል እሱ የሚሆን ስላልሆነ ከዛ ይልቅ ከማህበረሰቡ ጋር እንዴት የተገናኘ ሊሆን ይችላል አንድ እጩ የሚለውን ለማረጋገጥ ማረጋገጫው ምንድን ነው? የሚወዳደርበት የምርጫ ወረዳ ላይ ሄዶ 1500 አካባቢ መሰለኝ 2000 የእጩነት ፊርማ ያሰባስባል። ያንን አሰባስቦ እንደ እጩነት መስፈርት እጩ ቢሆን አልቃወምም የሚለውን ሰብስቦ መጥቶ የእጩነት መስፈርቱ ጋር ምዝገባው ጋር አብሮ ያስገባል ማለት ነው። ያ ማለት ካምፔን ያደረገ ከማህበረሰቡ ጋር ቀጥተኛ ግንኙነት ያለው ፊርማ ይዞ የመጣ ብቻ ነው እንጂ በእጩነት የሚሳተፈው የተሻለ እድል ያለው የሚመርጥበት እድል አይኖርም። የምርጫ አስፈጻሚውም ገዢ ፓርቲውም የመሳሰሉትም ማንም በዚህ ሂደት ላይ ስሜት እንዳያደርግ በተፈለገበት እንድሮ በዘፈቀደ ቦታ ገባ በእጣ እንዳይሆን መስፈርት ለማስቀመጥ የተደረገ ሙከራ ነው። የድምጽ ማሰባሰቡን ሌላኛው ምክንያት ሶሊያና ሽመልስ እንዲህ ታብራራለች። ከዚህ ፊት የነበሩትን ደግሞ ሌሎች አሰራር ችግሮችን እናቃለን። ለምሳሌ ፖለቲካ ፓርቲዎች 15 እጩ አለኝ ብለው የእጩ ስም ዝርዝርና ኮፒ መታወቂያ ይዘው ይመጣሉ። እጩዎቹ በህይወት ይኖሩ አይኖሩ አይታወቅም። በትክክልም የዛ ፓርቲ እጩዎች ይሆኑ አይሆኑ አይታወቅም። ኢንፐርሰንም እንደግለሰብም መጥተውም አይመዘገቡም። ከማህበረሰቡም ጋር ግንኙነት ይኖራቸው አይኖራቸው አይታወቅም። ስለዚህ የነዛ ፓርቲ ራሱ መጥቶ ካንዲዴት ናቸው ስላለ ብቻኛ የድምጽ መስጫ ወረቀት ላውጥተን ድንት አድርገን ወጥተው ባቀረቡት እጩ ልክም ደግሞ የገንዘብ ድጋፍ ተደርጎ ይሄዳሉ። እነዚህ ሰዎች አይገኙም፣ ከህዝብ ጋር አይገናኙም፣ ዘመቻ አያደርጉም፣ ምረጥ እንቅስቃሴ አያካሄዱም። ስለዚህ እነዚህ ነገሮች ብቻ ይሆኑና በኋላ ላይ መጨረሻ ላይ የሀገር ሪሶርስ ይባክናል። በኋላ ላይ እንዲያውም የሰማናቸው ምንድን ናቸው እዚህ አካባቢ መጣ ቤቱ ሳለ እጩነት አንድ ፓርቲ ስሜን ወስዶ ገንዘብ ሰጥሃለሁ ብሎኝ ሳይሰጠኝ ቀረ ብለው ሰዎች ምርጫ ቦርድ መጥተው ሁላ ቤቱ ሲያቀርባሉ ማለት ነው። ስለዚህ ይሄ ራሱ አሰራሩ ከፓርቲዎች በኩል የነበረ የአሰራር ክፍተት ነበረበት። በስንትም ዝርዝር በመስጠት ብቻ ነበር እጩነት ከዚህ ፊት የሚከናወነው። በህዝብ እንደራሴዎች ምክር ቤት አዋጅ ሆኖ የጸደቀው ህግ ለፖለቲካ ፓርቲዎች ምቾት ያልሰጠና ያልመከርንበት ነው ቢባልም አዋጁ ዳግም ይታይ አይታይ የሰማነው ነገር የለም።